ራይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢኖር ራይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራይ ነው። ራይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራይ ያለ ሰው ራዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራይ ያለ ራይ ያለ የምትል ከሆነ ለራይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለ ራይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባሃለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ከሆንክ ባለ ራይ ነክ። ንቁ! በዚህ ሰዓት ላይ ራዕይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። ያው እግዚአብሔር ምስክሬ ነው። በህይወት ዘመናችሁ ስትኖሩ ማወቅ ደግሞ ያለባችሁ ብዬ ማምነው በራዕይ ሰው የማይኖር ከሆነ አገርም፣ ትውልድም፣ መንግስትም፣ ቸርችም ቤተሰብም ራዕይ ከሌለው ጥል ነው የሚጀምረው። ራስ በራሱ ድብድብ ነው የሚጀምረው። ምክንያቱም ሰው ራዕይ ሲኖረው ብቻ ነው ለመስራት የሚነሳው። አለበለዚያ ሌላውን ሰው የሰራውን ለማፍረስ ወይም ደግሞ ሌላውን ሰው የሰራውን ክሪቲሳይዝ ለመውቀስ ነው የሚፈጠረው። ስለዚህ ራዕይ የሚባለው ነገርን ስናወራ ብዙ ጊዜ የምንመለከተው ሰው እግዚአብሔር የሆነ ስዕል መስጠት ነው የምናስበው። ነገር ግን ራዕይ እንደሱ ብቻ አይደለም። ራዕይ በቃሉ በኩል ላይ ወይንም ደግሞ አንተ ራስህ ልትፈጥረው የምትችለው ነገር ነው። ማንም ሰው ራዕይ ፈጥሮ መኖር ይችላል። ደግሜ ላለሁ አጥብቄ እምላለሁ፣ ማንም ሰው ራዕይ ፈጥሮ መኖር ይችላል። ምክንያቱም ለምሳሌ አንዳንድ ሰዎች ከእንትን ተነስተው ዩኒቨርሲቲ ግራጁዌት አድርጌ እዚህ ዩኒቨርሲቲ ሌክቸረር መሆን እችላለሁ፣ አስተማሪ ሆኜ እቀጥላለሁ ላይፌም ብለው ያስባሉ። እነኚህ ሰዎች ገና ስድስተኛ ክፍል እያሉ እንደዚህ የሚያስቡ ከሆነ የአስተማሪነት ልብ አላቸው። እነኚህ ሰዎች አስተማሪ ሆኑ። ነገር ግን ራዕያቸው የነሱ የፈጠሩት እነሱ ራሳቸው ናቸው። ተመልከተው፣ ዛሬ ካሜራማን መሆን የሚፈልጉ ካሜራ ማንሳት ደስ የሚላቸው ሰዎች ይኖራሉ። እነኚህ ሰዎች ራዕይ ጭንቅላታቸው ፈጠረ። ስለዚህም ያንን ያዩትን ነገር ለመሆን ፈለጉ። ስለዚህም የግድ እግዚአብሔር ለአንተ ዓይንን ከፍቶ የሆነ ነገር እንዲሰጥህ ማሰብ እብደት ነው። ይሄ ከልቤ ልንገራችሁ፣ ከቢሊየን ሰዎች ሜቢ 5 እና 10 ሰዎች ሊኖሩ ይችሉ ይሆናል። ነገር ግን ከሞላውን የዚህ ከቢሊየን ሰዎች ውስጥ እንግዲህ 900 ምናምን ሚሊየን የሚሆነው ነገር የሚሆነው ህዝብ በራሱ ራዕይን ፈጥሮ መኖር የሚችል ነው። ስለዚህ እግዚአብሔርም ደግሞ ይህንን አስተሳሰብ ሰጥቷል። ማለት በራዕይ እንደሚያምን አድርጎ ነው ከቢሊየን ሰዎች 5 እና 10 ሰዎችን ራዕይ የሰጣቸው። ድጋሚ ላለሁ ከቢሊየን ሰዎች 5 እና 10 ሰው የተሰጠው። ነገር ግን አንድ ሆምወርክ ልትሰራ እዚህ ምድር ላይ እንደመጣ እንድታውቅ ወዳለሁ። ስለዚህም ያንን ሆምወርክ ለማድረግ ዝግጁ ሁን። ሆምወርኩን ለመስራት ልብህን አዘጋጅ። ደግሜ እላለሁ፣ ሆምወርኩን ለመስራት ልብህን አዘጋጅ። ልብህን ማታዘጋጅ ከሆነ ሆምወርኩን አትሰራውም። ስለዚህም እዚህ ምድር የመጣሁት ለምንድን ነው ሲባል አንድ የምሰራው ስራ አለኝ ብሎ የሚያምን ሰው ብቻ። ድጋሚ ላል አንድ የምሰራው ስራ አለ ብሎ የሚያምን ሰው ብቻ መሆን አለበት። ድጋሚ ላለሁ አንድ የምሰራው ስራ አለ ብሎ የሚያምን ሰው መሆን አለበት። ስለዚህ ሆምወርክ ልትሰራ ነው የመጣኸው ማለት ነው። ምክንያቱም የቤት ስራ ተሰጥቷል። እንዲሁ ዝም ብለህ ምድር ላይ ተፈጥረክ መተክ ሞተክ ወይም ወልደክ ከዛ በኋላ ደግሞ በረንዳ አድረክ የምትሞት ሰው እንዳልሆንክ ወቅ። ደግሜ እላለሁ እንዲሁ ደግሞ ተወልደክ ከዛ በኋላ አድገ ልጅ ወልደክ ከዛ ደግሞ ሞተክ የምትሄድ ሰው እንደሆንክ የምታስብ ከሆነ አዝንላለሁ። በጣም የሚያሳዝን ሰው በምድር ላይ ቢኖር አንተና አንተ ናችሁ። ምክንያቱም እንዲሁ የመኖርህን ትርጉም አላወቅም። እግዚአብሔር አዳምን ሲፈጥረው ዋና ያደረገው ነገር ምንድን ነው ብለን ስንመለከት እግዚአብሔር አዳምን በመፍጠሩ ብቻ ተደሰተ የሚል ነገር አታነብም። ነገር ግን እግዚአብሔር አዳምን ከፈጠረው በኋላ ምንን ሰጠው? ሚሽንን ሰጠው። ምን አለው? ግዛ፣ አስተዳድር፣
ቀይራት እንዲያርጋት እንደዛ አድርጋት ብሎ እግዚአብሔር ነገረው። ስለዚህ ያለ ሆምወርክ የሚፈጥረው ሰው የለም ማለት ነው። እግዚአብሔር ማንንም ሰው ሲፈጥር በሆምወርክ ነው ብዬ ነው ማምነው። ይሄ እግዚአብሔርን ለምናምን ሰዎች ብቻ ሳይሆን ለአሕዛብም ጭምር ነው። ድጋም ይላል ለአሕዛብ ማለት እግዚአብሔር እንኳን የለም የሚል ሰው ቢኖር ይሄንን ነገር ለማድረግ የተፈጠረበት ዓላማ ስለሆነ ደግሜ ላለው እግዚአብሔር እንኳን የለም ብሎ የሚያምን ሰው እንኳን ቢሆን ነገር ግን ለተፈጠረለት ዓላማ መኖር እንዳለበት ማንንም ሰው ያስተምራል። ዓለም ሁሉ የምትነግረህ ይሄንን ነው። ስለዚህ ዓለም ሁሉ የምትነግረህ ነገር እንዴት አድርጋ አንተ ልትክደው ትችላለህ? አንተ የምትኖረው በዚህ በግራቪቲው በሆነው ዓለም ላይ ነው። ስለዚህ መንፈሳዊ ሰው ስለሆን ገኔ በቃ ራእዬ መንግስተ ሰማያት መግባት ነው። እዚህስ ምድር ላይ ምን እየሰራ እንድትኖር ነው? ምን እንድታደርግ ነው? ለሰውስ ምን ታመጣዘን? ለአንተ ነው የተሰጠው። አብጃት፣ አስተካክላት። ኢቭን እንኳን እግዚአብሔር ቢያሰለጥን መልሶ ለዚሁ ህዝብ አይደለም ይልክ? መጽሐፍ ቅዱስም ነው ደቀ መዛሙርት ያድርጓቸው ብሎ በዛ ላይ አቆመዋለ። ያስተማራችሁ ደቀ መዛሙርት ከዛስ ወንጌልን ይወጣው ምን ይበሉ ይስበኩ። ስለዚህ ወደ መጡበት ቦታ ነው እንግዲህ አውስ የክርስትና ህይወት ከዓለም መውጣት ከዛ ተምሮ እንደገና ወደ ዓለም መግባት ነው። ስለዚህ ዓለም ላይ የምትሰጠው ነገር ባይኖር ኖሮ ግባ ሊልክ ምን አይልም አይችልም። ስለዚህ የሆምወርክ ለሰራ ነው የመጣውት ብለ ማመን አለበት። ራይ የሚባለው ነገር ያንተ የቤት ስራ እንደሆነ አርገ ተቀበል። ምክንያቱም ባለፈው ቀናቶች سنማር ራይ ማለት በፍቅር የምትሰራው ነገር የተለያዩ ነገሮችን ሳወራ ነበር። ዳላስ 21 ክፍል ሙሉ ሳወራ የነበረው ይሄንን ክፍል ነበር። አሁን ግን የምን ነገር ሆምወርክ ለመስራት ያልመጣ ከሆነ እግዚአብሔር ሆምወርክ ሰጥቶኛል ብለ የማትቀበል ከሆነ ራእይ ዋጋ የለውም ላንተ። ምንም ቫልዩለስ ነው ማለት ላንተ ህይወት ምንም ነገር ሊሰራል አይችልም። ድጋም ይላለሁ ሰው ባለ ራእይ ካልሆነ በስተቀር አንድ ነገር ጀምሮ አይጨርስም። ዛሬ የምትመለከተው በቸርች ውስጥ አብዛኛው ህዝብ ጀምሮ የሚጨርስ አይደለም። ከዛ በኋላ ሲጀምራችሁ ማጨርሱ ብዙ ነገር ትጀምራላችሁ። የሚቆምባችሁ ሰዎች አጋንንት ነው የሚያስቆምባችሁ። ኑ ወደዚህ ይባልና ይጸለያል። የሚጸለይላቸው ሰዎች ዛሬም ይጸለያል፣ ነገም ይጸለያል፣ ነገ ከነጎዲያም አመትም ይጸለያል። 10 አመትም 15 አመትም 15 አመት ሙሉ ግን አልተቀየርክም። እኔ እውነት ስለማወራ ስለምወድ ከፍቅር በስተቀር እዳ ስለሌለኝ የማወራህ ነገር በዚህ አይነት መልክ ነውና እውነትን በማወቅ የሚሆን ነገር ስላለ ድጋም ይላለሁ እውነትን በማወቅ የሚሆን ነገር ስላለ። ስለዚህ እውነትን በማወቅስ ምንድነው? 10 አመት 15 አመት ሙሉ እስቲ እየጀመራችሁ የምታቋርጡ ሰዎች ይሄንን የማቋረጥ መንፈስ እንምታው። ተጸለየ ሆነ አልሆነም? እውነቱ አልሆነም የምናቀው ነው። መቼም አንዱ ከጸለያዎች ውስጥ እኛው እናንም። ስለዚህ የምታየው ሰው የዛሬ አመት የጸለይክለት የዛሬ 5 አመትም ትጸልይለታል፣ ለሚቀጥሉ 15 አመትም ትጸልይለታል። ለምን እንደዚህ ሆነ? እግዚአብሔር ስለወደደ ስለጠላው ሰውየውን በዛውስ ማስኬት ስለፈለገ? ኖ አይደለም፣ በፍጹም አይደለም። እና ምን ሆኖ ነው ታዲያ? የሆነበትማ ምክንያት በዚህ ምክንያት ነው። ሰውየውን ራይ ያላስተማር ነው። ሰውየውን ራይ ያላሳየ ነው። ራይ ያለው ሰው እኮ ፍጻሜ ያለው ሰው ነው። መንገዱን የት ጋር መድረስ እንዳለበት የሚያውቅ ሰው ነው። ስለዚህም ራይ ያለው ሰው ወደ ፍጻሜ የሚሄድ ሰው ነው ብዬ አምናለሁ። ስለዚህም ወደ ፍጻሜ ለመሄድ የሚያደርጉ የሚጠቅሙ ነገሮች ምንና ምንድን ናቸው ብለን ስንመለከት አንድና አንድ ናቸው። ደግሜ ላለው አንድና አንድ ናቸው። ራይ ከልቤ ነግራለሁ ያንተ የህይወት ቁልፍ ነው። የህይወት ቁልፍ ነው ከሆነ እግዚአብሔር ስለ ራይ ምን ይላል? ወይንም ደግሞ እግዚአብሔር ባንተ ላይ ራይ ያለው ወይ? ይሄ ነው ጥያቄው። በኔ ላይ ራይ ያለው ብለ ማጣምን ከሆነ እግዚአብሔር እዚህ ምድር ላይ የመጣው በአጋጣሚ ይመስላል። እናስ ደግሞ ሙነትም የሚደንቀው ነገር የተወለድከው ማጋጣሚ በሚባል ነገር እናትህን የሆነ መንገድ ላይ ደፍረዋትም ሊሆን ይችላል፣ ወይን ማጋጣሚ ሰክራም ሊሆን ይችላል። ብቻ ያረገዘችህ መንገድ አጣቆም አረገዘች፣ ከዛ በኋላ ወለደች። ከዛ የምታስበው ነገር ድሮም ስፈጠር አጋጣሚ ነው። እናትህም ስታወራ ይሁን ይገርማል ልጄ፣ አጋጣሚ ነገር ሆኖ ነው የተፈጠርከው። እንዶም ለምን እንደተፈጠርክ አላቀም፣ እንዶም አባትህን አላቀውም። እንግዲህ አባትህን ያላወቀችው እሷ ናት እንጂ እግዚአብሔር ግን አስቦ ፈቅዶ አልሞ እንደወለደክ ወቀው። አጋጣሚ የሚባል ነገር ወደዚህ ምድር የሚመጣ ማንንም የለም። ደግሜ ላለሁ ማንንም በምድር ላይ የለም አጋጣሚ የሚባል። ምክንያቱም የጆቼ ስራ ነው ልጆቼ እግዚአብሔር ስጦታ ነው ካለ ስጦታውን ሊሰጥ የመጣ እግዚአብሔር ራሱ እንግዲህ አጋጣሚ ነው። እንግዲያውስ በሰው ህይወት በሰው እንትን ውስጥ መስራት የሚችል በሰው ማህፀን ውስጥ ልጅን ማስቀመጥ የሚችል እግዚአብሔር ነው። እኔ ይሄንን በጣም ነው ማምነው። ማለት እኔ እንደ እግዚአብሔር አይነት አማኝ ስለሆንኩ ሌላ የፈለገ በሳይንስ የምታምን የራስህ ችግር ነው። እኔ ግን የማምነው ልጆች እግዚአብሔር ስጦታ ነው። ምክንያቱም ብዙ ሰዎች
ልጆቻቸው ሲቸገሩ ሲያለቅሱ ሲጮው ምን ሲሉ የነበሩ ሰዎች የሚደንቀው ነገር ወደ እግዚአብሔር ቤት መጥተው እግዚአብሔር ልጆች ስጦታን ይሰጣል በሚል ስናስተምራቸው ሲቀበሉ አይተናል። ስለዚህ ሰዎቹ ማለት ያልሞከሩት ነገር የለም፣ ያላደረጉት ነገር የለም፣ ያልፈጠሩት ነገር የለም፣ ስጦታ ናቸው። ይህንም በመንፈስ ዓለም ለምናምን ሰዎች ትክክል ነው። በመንፈስ ዓለም ለማናምን ሰዎች ግን ያው ወንድና ሴት ስለተገናኘ ልጅ ይመጣል ብለን መቀጠል ነው። ይሄ ደግሞ ያው እኛን አይመለከትም፣ አንተን ከተመለከተ አንተ መቀጠል ነው፣ ያንተ ሐሳብ ነው። ነገር ግን የእግዚአብሔር ሐሳብ ግን በእናት ማህፀን ውስጥ ልጅን የሚሰራ እግዚአብሔር ብቻ ነው። በቃ ምናምነው ነገር ይሄንን ነው። ስለዚህ ወደዛ ስትመጣ እንደው እውነት እናውራ ካለን የአባት ዘር ስንት እንደሆነ ታውቃለህ? አባትህ ወደ እናትህ የሚልከው ዘር ስንት እንደሆነ በአንድ ጊዜ ከ32 ቢሊየን ህዝብ በላይ እኮ ነው በአንድ ስፐርም ውስጥ ያለ ዘር። ከነሱ መካከል ላይ አንተ አንዱ እኮ ነው ገብተህ ከእናትህ ውስጥ ዛሬ ሰው ሆነ የወጣው ነው። አጋጣሚ ነው ትላለህ? ላንተ ትችላለህ፣ እኔ አልከራከርም። ታገኛለህ በቅንነት ማስተምርህ ነገር መቀበልም አለመቀበልም ያንተ ድርሻ ነው። ነገር ግን 32 ቢሊየን ህዝብ ከሆኑት ውስጥ አንተ ነህ ወጥተህ የመጣኸው። አንተ መጥተህ ወደዚህ ምድር መጥተህ ከሰራክ አንተ እዚህ ምድር ላይ አጀንዳ የለኝም ብለህ ታምናለህ? አጀንዳህን አለማወቅ ነው እንጂ እግዚአብሔር የፈቀደው የመረጠኝ ሰው ነኝ ብለህ የምታምን ከሆነ እግዚአብሔር እኔን ወዶኛል ዓለም ሳይፈጠር አውቆኛል ካልክ፣ በእናቴ ማህፀን ሳልሰራ አውቆኛል ካልክ መጽሐፉ ያለውን ነው ምልክ። በእናቴ ማህፀን ሳለው የመረጠኝናል፣ በእናቴ ማህፀን ሳልፈጠር የጠራኝ፣ በእናቴ ማህፀን ሳለው ለዚህ ህዝብ አገልጋይ እንድሆን እንደዚህ እንደዚህ የሚል መጽሐፍ ቅዱሳችን ብዙ አለው። ስለዚህ ብራዘር ያው እግዚአብሔር ምስክሬ ነው፣ ተረዳኝ። ራእይህን አታጥፋ። በራእይ የመጣህ ሰው ነህ። እግዚአብሔር ራእይ ያለው ብለህ ጀምር ካንተ ጋር። አሁን እግዚአብሔር ራእይ ያለው ብለህ የምትጀምር ከሆነ የሚቀጥለው እኔ ደግሞ ሆምወርኬን መስራት አለብኝ በሚል የቤት ስራ በሚል ከነገ ጀምሮ ደግሞ እንቀጥላለን። ዛሬ 22ኛውን ክፍል አይተናል፣ 23ኛውን ነገ ላይ እንመለከታለን። አምናለሁ የቤት ስራ ለመስራት እንደመጣ እስከ ነገ ድረስ ማሰብ ጀምር። አሁን እንጸልይ። አባት ሆይ በጌታ በኢየሱስ ክርስቶስ መለወጥን የሚፈልግ ህዝብ ነውና እንዲለወጥ አቅም ልቀቅለት፣ ኃይል ልቀቅለት። በኢየሱስ ክርስቶስ ያላንተ እርዳታ ሰው አቅም ሊኖረው አይችልም። እንዲያውቅ በሩ ይከፈትለት። ተፈጸመ። አሜን።